ይህ የቤተ ክርስቲያናችን የተዋህዶ ድምፅ ነው። እነሆ የምስራች ወንጌል አሁን ጀመረ። መጋቤ ሐዲስ መምህር ዳንኤል የዕለቱን ትምህርት ይሰጣሉ። ቀጥታ ወደ እሳቸው ወስዳችኋለሁ። ክቡራን አበው መነኮሳት፣ አይንተ እግዚአብሔር ካህናት፣ መምህራነ ወንጌል፣ ምእመናንና ምእመናት፣ በእግዚአብሔር ፍጹም ሰላምታ ቃል እንደምን አላችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወእነግር ስምዐከ በቅድመ ነገሥት ወኢይትሐፈር፣ በነገሥታቱ ፊት ምስክርነትን እናገራለሁ አላፍርም። በዚህ ኃይለ ቃል እንደ እግዚአብሔር ፈቃድ እግዚአብሔር ያስተምረናል፣ ይመክረናል። እኛ ልጆቹ ደግሞ ቃሉን ሰምተን የተግባር ሰዎች እንድንሆን እግዚአብሔር ይርዳን። እግዚአብሔር በሰው አድሮ ያስተምራል። በማንኛውም ነገር ሁሉ እሱ በፈቀደው ሊያስተምርበት በወደደው እንደየጊዜ ግብሩ፣ አስፈላጊ ከሆነ በድንጋዮችም ሊናገር ይችላል፣ በእንስሳዎች ሊናገር ይችላል። እንደ በለዓም አህያ ማለት ነው። በድንጋዮች እንደመናገር እንደ ቢታንያ ድንጋዮች የሆሳዕና ዕለት እንዳመሰገኑት በተለያዩ ፍጥረታት እሱ በፈቀደው ሁሉ የሰው ልጆችን ይመራል ማለት ነው። እና አሁንም እግዚአብሔር ምስጢሩን ይግለጥልን፣ ሰምተን ለመጠቀም ያብቃን። በነገሥታቱ ፊት ምስክርነትን ምን እላለሁ? እናገራለሁ ነው የሚለው። ኃይለ ቃሉን የምናገኘው በዳዊት መዝሙር መዝሙር 118 ቁጥር 46 ላይ። መዝሙር 118 በቅንፍ 119 ቁጥር ስንት አልኳችሁ? 46 ላይ ቃል በቃል ተጽፎ እናገኘዋለን። ተናጋሪው በረከቱ ይደርብንና እግዚአብሔር እንደ ልቤ ብሎ የጠራው የእግዚአብሔርን ሐሳብ ያገለገለ እንደ እግዚአብሔር ፈቃድ የኖረ እንደ ሰው ፈቃድ ሳይሆን እንደ ሥጋዊ ሥርዓት ሳይሆን ንጉሥ ሆኖ ሳለ እንደ ተራ ሰው የኖረ ንጉሥ ሆኖ ሳለ ራሱን ዝቅ አድርጎ እግዚአብሔርን ያከበረ ተንበርክኮ የሰገደ ሱባኤ እንኳን ሲገባ ማቅ ለብሶ አመድ ነስንሶ ሲገባ የነበረ ልበ አምላክ ዳዊት ነው። እንደ ልብ ያለው እሱ ራሱ እግዚአብሔር ነው እንጂ እሱ ዳዊት አይደለም። ይህን የተናገረ ወረከብክዎ ለዳዊት ወልደ እሴይ ዘከመ ልብየ፣ እንደ ልቤ የሆነ የእሴይን ልጅ ዳዊትን አገኘው ብሎ ለሳሙኤል የነገረው ማን ነው? እግዚአብሔር ነው። እንደ ልቤ ተብሎ የተጠራ የእግዚአብሔርን ሐሳብ ስለሚያውቅ የእግዚአብሔርን ሐሳብ አውቆ ስለሚያገለግል ነው እንደ ልቤ የተባለ። እኛ እንደ ልቤ ልንባል አንችልም። እንችላለን እንዴ? አንችልም። እንኳን እንደ ልቡ ልንሆንለት እንደ ራሳችን ሐሳብና ልቡና መኖር አልቻልንም። እንደ ሥጋ ፈቃዳችን ስለምንራመድ ሐሳባችንና ፈቃዳችን ይጋጫል። የእኛ ፈቃዳችን ምኞታችን ሥጋዊ ነው። ሐሳባችን ደግሞ ይህ ልብ ከእግዚአብሔር የተሰጠ ስለሆነ ልቡናችን ይወቅሰናል። ኃጢአት ስንሰራ፣ ስንዘሙት፣ ስንዋሽ፣ ስንሰርቅ፣ ሰው ስንሳደብ፣ ስናሳድድ፣ ስንሰክር፣ በዚህ ሁሉ ጊዜ ልቡናችን ይከሰናል። ፈቃዳችን ግን ለዚህ ሁሉ አያገለግልም። ሰው ለፈቃዱ ሰው ለሥጋ ፍላጎቱ ሲገዛ ሕይወቱ ይበላሽበታልና እንደ ልቤ የተባለው ዳዊት በነገሥታቱ ፊት ምስክርነትን እናገራለሁ ይላል። የማንን ምስክርነት ነው የሚናገረው? የእግዚአብሔርን። የእግዚአብሔር ምስክሩን እግዚአብሔር ማን እንደሆነ መግለጥ ያለና የሚኖር መልካም ነው። እግዚአብሔር ፈጣሪ ነው። እግዚአብሔር አምላክ ነው። እግዚአብሔር አባት ነው። እግዚአብሔር ያለና የሚኖር ዘላለማዊ አምላክ፣ ቀድሞም ያለ። በዕብራውያን መልእክቱ ሐዋርያው ጳውሎስ ምዕራፍ 13 ሲናገር ኢየሱስ ክርስቶስ ዘትማልም ወይወም ወክመ ውእቱ እስከ ለዓለም፣ ኢየሱስ ክርስቶስ ትናንትናም ዛሬም ነገም ለዘላለም ምንድን ነው አለ? ያው ነው። ማለት አምላክ ነው። የባህሪ አምላክ ነው። የማይለወጥ የማይለዋወጥ
ሰው ዛሬ መልካም ጸባይ ካለው ነገ ሊበላሽበት ይችላል። ዛሬ ያልሰከረው ነገ ሊሰክር ይችላል። ዛሬ ያልዋሸው ነገ ሊዋሽ ይችላል። ዛሬን ተጠንቅቆ ከኃጢአት ተከልክሎ ቢውል ነገ ኃጢአት ይሰራል። እግዚአብሔር ግን አይለዋወጥም ባህሪው። ሁልጊዜ ምንድነው ማለት ነው? ቅዱስ ነው። ሁልጊዜ እውነተኛ ነው። ሁልጊዜ አምላክ ነው። ሁልጊዜ ፈጣሪ ነው። ሁልጊዜ የማይለወጥ አባት ነው። አባቶቻችን ይለዋወጣል ጸባያቸው። ሁልጊዜ እኛ እንደምንፈቅደው አይደለም የሚያስተዳድሩን። እግዚአብሔርን እኛ እያስቸገር ነው እንኳን ቢሆን ፈቃዳችንን ሳይከለክል እየመከረ ነው። ወልዴ ታስተአጽብ ተክሳጽ አቡከ እስመ ዘያፈቅድ ኢየሱስ እግዚአብሔር። ሐዋርያው ጳውሎስ በዕብራውያን መልእክቱ ልጄ ሆይ የእግዚአብሔርን ቅጣት አታድንቅ፣ እሱ የሚቀጣ የሚወደውን ነው፣ ስርዓት ለማስተማር ነው። ከስርዓት ወጥተሃል፣ ከትእዛዙ አፈንግጠሃል፣ ቤቱን ትተህ ሄደሃልና ወደ ቤቱ እንድትመለስ፣ ስርዓቱን እንድታከብር፣ በቤቱ ባለቤቱን እንድትመላለስ ወራሽ እንድትሆን ነው እንጂ የሚቀጣህ እንዳንተ አባት ካልሰራህልኝ ብሎ አይደለምና አታድንቅ ይላል። እግዚአብሔር የሚቀጣን እንኳን ለጥቅማችን ነው እንጂ ለጥቅሙ አይደለም። ነው እንዴ? ለእኛ ጥቅም ነው የሚቀጣን። ሳንታዘዛቸው ትእዛዛቸውን ሳናከብር ስንቀር አባቶቻችን ይቀጡናል። ለራሳቸው ጥቅም ማለት ነው፣ ትእዛዝ ስላላከበር። እግዚአብሔር ግን የሚቀጣን ለማን ጥቅም ነው? ለእኛ ጥቅም ነው። በነገስታቱ ፊት ምስክርነትን እናገራለሁ ካለ በኋላ ወይታፈር፣ ስናገርም ደግሞ አላፍርም ይላል። አልሸማቀቅም እውነትንህና። እውነትን የሚናገር ያፍራል እንዴ? አያፍርም። በዛሬው ዘመንስ ያፍራል። ምክንያቱም ነገስታቱ እውነትን ስለማይወዱ፣ ነገስታቱ እውነትን ስለማይቀበሉ፣ ነገስታቱ ከእውነት ጋር ሰማይ ከመሬት እንደሚርቅ ስለራቁ፣ ነገስታቱ ለእውነት ጆሮአቸውን ስለማይሰጡ ዛሬ ልናፍር እንችላለን። ከዚህ ዘመን በእውነት እግዚአብሔር ያሳልፈን። የሚያሳዝን ዘመን ላይ ነው ያለ ነው። እውነት የተጠላበት፣ እውነተኞች የሚታሰሩበት፣ እውነተኞች የሚከሰሱበት፣ እውነተኞች የሚገደሉበት፣ እውነተኞች የሚዘረፉበት፣ ምንም ያልበደሉ ሰዎች የሚሰቃዩበት ዘመን፣ እውነትን ለመናገር የተሸማቀቅንበት ዘመን ላይ ነው ያለ ነው። ዳዊት ምን አለ? በነገስታቱ ፊት ምስክርህን እናገራለሁ። ታዲያ ስናገር አላፍርም እውነት ስለሆነ። ስለዚህ እንግዲህ እግዚአብሔር እውነት ነው፣ እግዚአብሔር አምላክ ነው፣ እግዚአብሔር ፈጣሪ ነው። ከዚህም በላይ ደግሞ ለእኛ ምናችን ነው? አባታችን ነው። አባታችን ነው እግዚአብሔር። ይህንን አምላክ የሆነ ፈጣሪ የሆነ አምላክ የሆነ አባት የሆነ ቀርቦ ለእኛ ልጄ ሆይ ምን ላድርግልህ የሚለውን አባት ምስክርነቱን ወይም ለስለሱ መመስከር የክርስቲያኖች ግዴታ ነው። አይደለም እንዴ? ግዴታ ነው። ሐዋርያው ጳውሎስ እንዲህ ይላል፣ በስሙ ልታምኑ ብቻ አይደለም የተጠራችሁት፣ ልትመሰክሩም እስከ ሰማዕትነት ራሳችሁን አሳልፋችሁ ልትሰጡም ጭምር ነው ይላል። ሃይማኖት ወርቅ ነው ይላል በትርጓሜ ወንጌል ማቴዎስ ምዕራፍ 2 ላይ። ወርቅ አመጡለት የሚለውን ስንተረጉመው ሃይማኖት ወርቅ ተውሏል። ወርቅ በእሳት ካልተፈተነ ከእሳት ውስጥ ከገባ ጽሩይነቱ፣ ግብዝነቱ ወይም ወርቅ መሆኑ አይታወቅ። ሃይማኖትም መከራ ካልተቀበሉበት መንግሥተ ሰማያት ወይም ገነት ማስገባቱ አይታወቅም ይላል። ስለዚህ ይህንን እግዚአብሔር ልንመሰክርለት ያስፈልጋል። ይህንን እግዚአብሔር ፈጣሪነቱን፣ አምላክነቱን፣ አባትነቱን፣ አዳኝነቱን፣ ፈጥኖ ደራሽነቱን፣ እውነተኛነቱን ልንመሰክር ያስፈልጋል። የእግዚአብሔር ቤተሰቦች፣ ለዚህ ነው ዳዊት ወእነግር ስምዐከ በቅድመ ነገሥት ወኢይታፈር፣ በነገሥታቱ ፊት ምስክርህን እናገራለሁ ብሎ በእውነት መመስከር እንዳለብን። ነገሥታትም እንኳን ቢሆኑ አይደለም የማይቀጡት ነገሥታት ቀርቶ የሚቀጡትም ስንመሰክር አንድ አጽቃችንን እንደ ቶማስ እየቆረጡ ለጣዖት ቢያጥኑትም እንኳን መመስከር አለብን። የለብንም እንዴ? መመስከር አለብን። ይህ እኮ ዓለሙ ኃላፊ ነው። ኃላፊተ ምድረ ዘመነነ መድኃኒተ ነፍሱ ዘዴገነ ይላል ቅዱስ ያሬድ በእስጢፋኖስ መዋሥዕት ላይ። ኃላፊትን ምድር የመነነ መድኃኒተ ነፍሱ ዘዴገነ፣
የነፍሱን መድኃኒት የተከተለ እስጢፋኖስ ሰማዕት አስተምህር በእንቲያነ በቅርስን ተረጉመው አህላፊውን ዓለም የመነንክ የተውክ የናክ የነፍስን ድነት ደግሞ የተከተልክ የፈለክ ፈልገህም እስከ መጨረሻው ይሄድክ እስጢፋኖስ ጸልይልን አማልደን ይላል። ይህ ሐላፊ መሬት ነው፣ ሐላፊ ነው። ድንጋይ በድንጋይ ላይ ብንሰራም ፎቁን ብንገነባም ብዙ ነገሮችን ብናደርግም በወርቅ የተሰራ ቤት ቢኖረንም ይዘነው እንሄዳለን እንዴ? ይዘነው አንሄድም። ራቁታችንን ከእናታችን ማይፀን ወጥተናል፣ ራቁታችንን እንሄዳለን። አዝነው እኮ ነው ሰዎች ብጫቂ ጨርቅ የሚያደርጉልን እንጂ እኮ ራቁታችን ነበር የምንቀበር። ግን ያው እንደው ራቁቱን ከምንቀብረው ብለው ብጫቂ ጨርቅ ያደርጋሉ አይደል እንዴ? ስለዚህ ይህንን እግዚአብሔር እውነቱን ልንመሰክርለት፣ ይህንን እግዚአብሔር ስለ እውነት ልንናገርለት፣ ማንነቱን ለማያምኑ ሰዎች ልናስረዳለት ያስፈልጋል። ስለዚህ ዳዊት ምን አለ? በነገሥታቱ ፊት ምስክርህን እናገራለሁ። ስናገርም ደግሞ ምን አለ? አላፍርም፣ አልሸማቀቅም። ይገድሉኛል ብዬ፣ ያሰቃዩኛል ብዬ፣ ይቆርጡኛል ብዬ፣ በሰይፍ አንገቴን ይቆርጣሉ ብዬ አላፍርም፣ ማለትም አልፈራም። አንተ እውነት ስለሆንክ እውነትን እናገራለሁ። አንተ አዳኝ ስለሆንክ አዳኝነትንም እመሰክራለሁ። አንተ ለሰው ሁሉ የምትራራ አምላክ እንደሆንክ፣ ፈጥረህ የምትመግብ የምታስተዳድር እንደሆንክ አውቃለሁና ያወቅኩትን ምን እላለሁ አለ? እመሰክራለሁ። ደግሞ የምመሰክረው በታናናሽ ሰዎች፣ በማያስፈራሩት በተናቁት ሰዎች ፊት አይደለም። በማን ፊት ነው አለ? በነገስታቱ ፊት ነው የምመሰክርልህ። ነገስታት እኒህ አላውያን ነገስታት፣ ከሃዲያን ነገስታት ማለት ነው። እውነት ሲነገራቸው እውነት ተናጋሪውን አንገቱን ይቆርጡታል። አይቆርጡትም እንዴ? ይቆርጡታል፣ ያሳድዱታል፣ ይገድሉታል፣ ከተወለደበት ቦታ እንዲፈልስ ያደርጉታል። የቤተ ክርስቲያንን ታሪክ ስታነቡ እነ ዲዮቅልጥያኖስን አስቧቸው። ለእግዚአብሔር የሚናገሩትን ሁሉ ያስሩ፣ ይቀጡ፣ ይሰቅሉ፣ በሰይፍም ይቆርጧቸው ነበር። ነገር ግን እኒህ አባቶች ሁሉ እውነትን ከመመስከር ወደኋላ አላሉም። የዛሬውን ዘመን ያድርገውና ዛሬ ግን ከአባቶች ጀምረን እስከ ምዕመናን ድረስ ቤታችንን ዘግተን ቁጭ፣ ምዕመናን እየተገደሉ፣ አብያተ ክርስቲያናት እየተቃጠሉ ለምን ብለን አንመሰክርም? እነዚያ ክርስቲያኖች እኮ ክርስቲያኖች እንደኛ ክርስቲያኖች ናቸው። ክርስቲያን ደግሞ አንድ ነው። ስንት ነው? አንድ ክርስቲያን እኮ ነን። ቤተ ክርስቲያን ማለት አንዲት ምዕመን ማለት ነው። እኛ ሁላችን በአንድ ላይ ህብረቱ ምን ይባላል? ቤተ ክርስቲያን ተብለናል። ምስጢራዊ ትርጉሙ ይሄ ነው። ቤተ ክርስቲያን ህንፃ ቤተ ክርስቲያን አለ። ዋና ምስጢሩ ግን እኛ ምዕመናን ነን። ምዕመናን አንዲት ናት። አውሮፓ ትሁን እስያ፣ በሌላውም ክፍለ ዓለም ትገኝ፣ ቤተ ክርስቲያን ስንት ናት ማለት ነው? አንዲት ናት። ያቺ ቤተ ክርስቲያን ማን ናት አልኳችሁ? እኛ ምዕመናን ስብስቦች ነን። ስብስቡ በሁለተኛ ደረጃ ትርጉም ነው። ቤተክርስቲያን ህንፃ ቤተክርስቲያን እኛ እግዚአብሔርን የምናመልክበት ስጋውን ደሙን የምንቀበልበት ትምህርት የምንማርበት ህብረታችንን አንድነታችንን የምንገልጥበት ከእግዚአብሔር ጋር የምንገናኝበት ያ ቤተክርስቲያን ይባላል። በመጀመሪያ ግን ማን ነው ቤተክርስቲያን አልኳችሁ? እኛ ነን። ታዲያ ይሄ ቤተክርስቲያን አንድ አካል ነን ተብለናል። ራሷ ማን ነው? ኢየሱስ ክርስቶስ ነው። እኛ ሁላችን አንድ አካል ነን። ታዲያ አካላችን እየተቆረጠ እንዴት ነው የማያመን? አሁን እኛ ዝም ብለን ስለ እግዚአብሔር ከመመስከር ወደኋላ ያልነው ዳዊት በማን ፊት ነው መሰክራለሁ ያለ? በነገስታቱ ፊት። ታዲያ ስመሰክር ምን አልልም አለ? አላፍርም። እኛ እኮ አፍረናል፣ ፈርተናል፣ ስለ እውነት መቆምን ወደኋላ ብለናል፣ ሸሽተናል። ስለዚህ ምን ያህል ነው ክርስትናችን እውነታ መሆኑ የሚታወቅ? ካልመሰከር ነው። በሌላ መዝሙሩ ዳዊት አመንኩ በዘነበብኩ፣ የተናገርኩትን አምናለሁ፣ የማምነውን እሱን ራሱን ደግሞ እመሰክራለሁ ይላል። ስለዚህ ዳዊት በነገስታቱ ፊት እመሰክራለሁ፣ ምስክርነትን ምን እላለሁ አለ? እናገራለሁ፣ አላፍርም ነው የሚለው። ስለዚህ ሳናፍር ስለ እውነት መመስከር፣ ሳናፍር ከእውነት ጋር መቆም፣ ሳናፍር እግዚአብሔርን ማገልገል፣ ይሄ ከሆነ ነው ስለ እውነት ቁመናል የሚባለው እንጂ ሲመቸን ወደ ቤተ ክርስቲያን መምጣት፣
ሳይመቸን ስንፈራ ስንሽማቀቅ ወደዛ ምን ቀር ከሆነ ክርስትናችን ክርስትና አይደለም። ይሄንን አስቦ ነው ዳዊት በነገስታቱ ፊት ምስክርን እናገራለሁ አላፈረምን ብሏል። ስለዚህ በእውነት ከማፈር እግዚአብሔር ይጠብቀን። ይህ በነገስታት ፊት ነው የምናፈረው። በመድራውያን በሚሞቱ እንደኛ በሚሞቱ ነገ ሞት በሚያሸንፋቸው በሚፈርሱ በሚበሰብሱ ሰዎች ፊት ቆመን መመስከር ከፈራን በኋለኛው ዘመን በእግዚአብሔር ፊት እውነትን እንዴት መመስከር እንችላለን? የሱ ፊት ከባድ ነው። አመ ይመጽ ንጉስ በግርማ መንግስት ኩነኔ ድልው ቅድሚሁ። ንጉስ በግርማ መንግስቱ በመጣ ጊዜ ፍርድ በፊቱ ነው ይላል። መድኃኒዓለም ኢየሱስ ክርስቶስ ሲመጣ ፍርድ በፊቱ ነው። ጻድቁን ጻድቅ ነህ ይለዋል። ኃጥኡን ኃጥእ ርጉማን ሂዱ ይላል። ጻድቃንን ደግሞ ንዑ ይላል። ያን ጊዜ በፊቱ ማን ይቆማል? ዛሬ በሰዎች ፊት ቆመን ካልመሰከርን፣ ዛሬ እውነትን ካላወራን፣ ዛሬ ስለ እውነት ካልወገን፣ ዛሬ ከጉቦኛው ጋር ጉቦኛ፣ ከዝሙተኛው ጋር ዝሙተኛ፣ ከሐሰተኛው ጋር ሐሰተኛ፣ ከሚዋሸው ጋር ውሸተኛ ከሆን ያን ጊዜ ምን ብለን እንመሰክራለን? የእግዚአብሔር ቤተሰቦች ከባድ ነው። ነፍስ ትርዕድ ወመጻሕፍት ይትከሰታለ ስም ይላል። ነፍስ ትንቀጠቀጣለች መድኃኒዓለም ኢየሱስ ክርስቶስ በግርማ መንግስቱ ሲመጣ። መጻሕፍት ዛሬ የተማርናቸው ትምህርቶች ለምስክርነት ይገለጣሉ ይላል። ያን ጊዜ ተገልጦ የሚነበብ ሆኖ ሳይቀር የሚፈረድብን ዛሬ የተማርነው ትምህርት ስለሆነ፣ ስለዚህ ከእውነት ጋር ልንወግን፣ ከእውነት ጋር ልንቆም፣ እውነትን ልንመሰክር ያስፈልጋል። የእግዚአብሔር ቤተሰቦች ዳዊት ይህን ሁሉ አስቦ ነው ነገስታትም ቢሆን እንኳን አልፈራም እንኳን ተራ ሰው አንገቴን እሰጣለሁ ስላንተ እመሰክራለሁ አልፈራም አላፍርም ብሎ እውነትን መመስከር የማያሳፍር መሆኑን፣ እውነትን መናገር የማያሸማቀቅ መሆኑን ነግሮን ሂዷል። ታዲያ በምን በምን ነው የምንመሰክረው? አንደኛ ቃሉን በመናገር ነው። መድኃኒዓለም ኢየሱስ ክርስቶስ አምላክ ነው። የአምላክ ልጅ አምላክ ነው። ሰው አይደለም፣ አማላጅ አይደለም፣ ፍጡር አይደለም፣ ነቢይ አይደለም፣ መናፍቃንም አህዛብ እንደሚሉት ሁሉ አይደለም ብሎ መመስከር በቃል በምን አልኳችሁ? በመጀመሪያ ምን መሰክረው አይሰማም። በምን በቃልን መሰክራለን። አንደኛው በቃል ነው የሚመሰከረው። በመጀመሪያ ያመነውን በልቡናችን ያመነውን በቃላችን አውጥተን መናገር አለብን። ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 10 ላይ ሰው በልቡ አምኖ ባፉ መስክሮ ምን ይላል? ይድናል ነው የሚለው። ታዲያ ባፍ የሚነገር ምንድን ነው? ቃሉ ነው፣ እውነቱ ነው። እግዚአብሔር አምላክ እንደሆነ መመስከር፣ በእሱ ያመኑ ምእመናንም ክብሩን እንደሚወርሱ መመስከር። እስቲ በቃላቸው ከመሰከሩ ሰዎች እንይ። ቅዱስ ጊዮርጊስን ታስታውሳላችሁ? በንጽህና በቅድስና እግዚአብሔርን በመፍራት እናቱ ያሳደገችው ስለ እግዚአብሔር እያስተማረች ስለ እግዚአብሔር ህልውና አኗኗር ስለ እግዚአብሔር መግቦት ስለ እግዚአብሔር አዳኝነት መድኃኒዓለም ኢየሱስ ክርስቶስ ሰውን ለማዳን ሲል ከሰማየ ሰማያት መውረዱን ከቅድስት ድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና መወለዱን እመቤታችንም ለዘላለም ድንግል መሆኗን እያስተማረች አሳደገችው ማን አልኳችሁ? ቅዱስ ጊዮርጊስ። ይህ ቅዱስ ጊዮርጊስ ስላወቀ ስለተማረ ያመነውን አምላኩን እግዚአብሔር መድኃኒዓለም ኢየሱስ ክርስቶስን በሰው ፊት ቆሞ በቃል መስክሮለታል። ብዙዎቻችን እኮ ልጆቻችንን ስናሳድግ ምግብ ብቻ ነው የሚያስፈልጋቸው የሚመስለን። ራሳቸውን እንዲገዙ የእግዚአብሔርን ቃል አንነግራቸውም። እግዚአብሔርን መፍራትን ልናስተምራቸው ያስፈልጋል። እግዚአብሔርን ማሳወቅ ያስፈልጋል። እግዚአብሔርን ካወቁ ደግሞ እግዚአብሔር የሚወደውን እንዲያውቁ፣ እግዚአብሔር የሚፈልገውን እንዲረዱ፣ እግዚአብሔር ቅዱስ ነው ካልናቸው እኛም ቅዱስ መሆን እንዳለብን ማስተማር አለብን። ልጆቻችንን በስርዓት ልናሳድግ ያስፈልጋል። ቅዱስ ጊዮርጊስ እኮ ከእናቱ ከተወለደ ጀምሮ መስማት፣ ማዳመጥ፣ መለየት፣ መረዳት ከቻለ ጀምሮ እየተማረ ነው ያደገው። ስለዚህ እስከ መጨረሻም ለምስክርነት ያበቃው የእናት አባቱ እሱን አስተምሮ ማሳደግ፣ በስርዓት ማሳደግ፣ ወደ ቤተ ክርስቲያን እየወሰዱ ስርዓተ ቤተ ክርስቲያንን በማሳየታቸው፣ ዕጣኑን እያሸተተ
ልብሳቸውን እየዳሰሰ ስጋውን ደሙን እየተቀበለ የእግዚአብሔርን ክብር እየሰማ ስለ እግዚአብሔር ሲመሰክሩ ሰማይታት እያተማረ ስላደገ ነው በኋላም እሱ ለምስክርነት የበቃ። ከዛ ያደገው በስራት ነው ቃለ እግዚአብሔርን ተምሯል ምሆር ነው አባቱ ገዥ ነበር ያንድ ክፍል ገዥ ነው ባሁኑ ክልል የክልል ገዥ ባሉት ያን አባቱ ሲሞት እሱን ዲዮቅልጥያኖስ ሊሾመው ነበር የፈለገ ግን አልፈለገም እሱ። ቅዱሳን ሰዎች እንዲህ ናቸው ለእግዚአብሔር ይኖራሉ እንጂ ለስጋቸው ኑሮ አይኖሩም። ቅዱስ ጊዮርጊስ ወጣ እንደ አባቱ ሊሾመው ሲፈልግ እርሱ ግን እኔ የክርስቶስ ሹመኛ ነኝ እንጂ ለምድራዊ መንግስት አልሾምም አለ። በወታደርነቱ ፈረስ በፈረስ ጋላቢነቱ ጦርን ሰብቆ ሲወረውረው ታዋቂ ነው። ምክንያቱም አባቱ ገዥ ስለነበረ በሚገባ የቤተክርስቲያኑን ትምህርት ሲያስተምሩትም ያኛውን ማስተምረውታል። ጥሩ የተዋጣለት ወታደር ነበረ። ማንንም በፊቱ የሚቆም አሸናፊ ሰው አልነበረ። ማን? ቅዱስ ጊዮርጊስ። ኋላ ግን ሃይማኖትን ካድና ለኔ ጣዖት አሰግደህ ሹመቱን ሾመሃለሁ ያባቱን ሹመት ላንተ እሰጣለሁ ሲለው በዚህ አልተደራደረም። ለመመስከር ነው የፈቀደው። ታዲያ በምን መስከረ መጀመሪያ ያልኳችሁ በቃሉ ይሄ እነዚህ ጣዖታት ናቸው አንተም ረኩስ ነህ እነሱም ረኩሳን ናቸው የኔ አምላክ መድኃኒዓለም ኢየሱስ ክርስቶስ ግን ቅዱስ ነው የነዚህ ሁሉ ፈጣሪ ነው እነዚህ እንጨቶች ናቸው አንተ ወርቅ አፍሰባቸው ወርቅ ለብጣቸዋል ወርቁም ራሱ ፍጡር ነው ስለዚህ እግዚአብሔር አምላኬን መድኃኒዓለም ኢየሱስ ክርስቶስን ትቼ ላንተ ጣዖታት እሰግድ ዘንድ ለኔ አይገባም ብሎ በቃል ያወቀውን መስከረ። እኛስ በቃላችን ምን ያህል እየመሰከርን ነው ያመንነው? ለምን ያህል ሰዎች ተናግረን እናውቃለን? አሁን ክርስቲያኖች ጋር ነው የምንውለው ያላወቀኩ የለም ክርስትናውን ለማን መስከር ልንል እንችላለን። ነገር ግን ጉቦ ሲቀበሉ ዝም አላልንም? ሲዋሹ ዝም አላልንም? ይሄ እኮ ነው መስከረነት የሚባለው ስለውነት መቆም። ስለዚህ ዳዊት ያለው እኛ ላይ አልሰራም ማለት ነው። እሱ ምንድነው ያለ? በነገሳቱ ፊት ምስክርነትን እናገራለሁ ምን አለልም አላፍር ምን ያለው? እኛ ግን አፍረን እውነትን ሸሽገናል እውነትን ደብቀናል። ቅዱስ ጊዮርጊስ ግን መሰከረ። አንተ ምርኩስ ነህ ጣዖታትም ርኩሳን ናቸው እነዚህ ፍጡራን ናቸው እኔ የማመልከው አምላክ ኢየሱስ ክርስቶስ ግን እኔን ሁሉ የፈጠረ ፈጣሪ ነው ስለዚህ ስለሱ መሰከራለሁ እንጂ ስለነሱ ምንም አልልም ብሎ እውነትን መሰከረ። ከእውነት ጋር እንድንቆም እግዚአብሔር ይርዳን። አምላከ ቅዱስ ጊዮርጊስ ይርዳን። አዎ እግዚአብሔር አምላክ ነው ተብሎ እየተሰበከ ሊሆን ይችላል ግን አምላክነቱን ማን አከበረለት? ፈጣሪ ነው ብለን ልንሰብክ እንችላለን። ፈጣሪነቱን መሰረዳንለት አባት ነው ብለን እንናገራለን። የአባትነት ክብሩን አልሰጠነውም። ይሄ እኮ ነው አሁን በቃል አለመመስከር ማለት። ቅዱስ ጊዮርጊስ ግን ፈጣሪነቱን አምኗል አምላክነቱን አምኗል አባትነቱን አዳኝነቱን ሁሉን ነገር ያመነውን በቃሉ ተናገረ። ፈጣሪው እሱ ብቻ ነው አለ። ማን ብቻ ነው አለ? እግዚአብሔር ብቻ ነው አለ። ኢየሱስ ክርስቶስ ነው እሱን ልክድ አልችልም ብሎ በመጀመሪያ የሚሰጠውን የቃል ምስክርነት መሰከረ። ዳዊት የተናገረውን በተግባር ፈጸመው። በታላላቁ በነ ዲዮቅልጥያኖስ ፊት ቆሞ እውነትን መሰከረ። እነዚህ ፍጡራን ናቸው ፈጣሪ እግዚአብሔር ነው እነዚህ አምላክ አይደሉም አምላክ እግዚአብሔር ነው እነዚህ አያድኑም እንኳን እኛን ሊያድኑ ቀርቶ ራሳቸውንም አያድኑም ፍቀድልኝና አሁን አንስቼ ልከስክሳቸው ካዳኑ ብሎ እውነትን መሰከረ በቃሉ። ስለዚህ እኛም ከእውነት ጋር ልንወግን ያስፈልጋል። የማን ልጆች ስለሆን? የእግዚአብሔር ልጆች። በጸጋ ደግሞ የቅዱስ ጊዮርጊስም ልጆች ነን። ወልደ ጊዮርጊስ ወለተ ጊዮርጊስ እንባላለን እንዴ? ቃል ኪዳን ተገብቶለታል እኮ በስም የሚጠሩትን ሁሉ አንተ ከገባህበት ውሳጤ መንጦ ላይ መንግስተ ሰማያት አገባልሃለሁ ብሎ እግዚአብሔር ቃል ገብቶለታል። ታዲያ በዚህ ጊዜ ንጉሱ ተናደደ ተቆጣ የበለጠ በሱ ላይ ዛተ። እንግዲህ ከዚህ በኋላ ደግሞ የመከራ ምስክርነት መጣ። በአካሉ መመስከር ጀመረ። ይሄማ በእኛ ጣዖታት አላመነም የኛን ጣዖታት ፍጡራን ናቸው ምንም አያድኑም ብሏል ስለዚህ እሱን በሰይፍ ቁረጡ ተባለ። እንግዲህ ቅዱስ ጊዮርጊስን ገድል ስታነቡ ምንም ተነግሮ አያልቅም።
ሶስት ጊዜ ብቻ ሞቶ ተነስተዋል። ይሄ ሞቶ የመነሳት ነው። አካሉን መቆራረጥ ደግሞ ሌላው ጉዳይ ነው። በዚህ ጀምረው በግሩ አንዱ ንግሩን ወደዚህ አንዱ ንግሩን ወደዚህ አድርገው እስከ አናቱ ድረስ ከዚህ በመጋዝ ሰንጥቀውታል። በጋለ መጋዝ ነው ያንኑ ሰውነቱን ፈይተው በይድራስ ተራራ ላይ ዘርተውታል። በመንኮራኩር ፈይተውታል። ከብረት አልጋ ላይ አድርገው ከእሳት ከስር እሳት እያነደዱ ቀቅለው አጥለውታል። በተለያየ ጽዋቶ መከራ ምስክርነቱን ሰጠ። ይገርማችሁ በደብረ ይድራስ ጥር 18 ቀን ሲዘሩት አጽሙ በየቅጠሉ ላይ ያረፈው ሁሉ በመድርም ያለው ትብ ያድርገው የዘሩት አጽሙ ተሰብስቦ መልሶ ነው የተነሳው። እስቲ እግዚአብሔርን አመስግኑት። ተነሳ። ለእግዚአብሔር የሚሳነው ነገር የለማ። እኛም አፈር ትቢያ እንሆናለን። መልሶ ምን ይለናል? ያነሳናል። የትንሣኤ ባለቤት ነው እሱ። አላዛርን በአራተኛ ቀኑ ሰውነቱ ከሸተተ ከአይኑ ከፈረጠ በኋላ ተንስ ብሎ ያስነሳ አምላክ ቅዱስ ጊዮርጊስንም ተነሳ። እግዚአብሔር አስነሳው። ምንም አካል ሳይጎድለው ተመልሶ ተነሳ። በዚህ ሁሉ መከራ ምን ማለት ቻለ ማለት ነው? መመስከር ቻለ። የእግዚአብሔር ተሰዎች ቅዱስ ጊዮርጊስ ያን ያህል ተነግሮ የማያልቅ መከራ ተቀብሎ ብዙ ታምራትንም አድርጎ በረሃብ ይሙት ብለው ከመበለቲቱ ቤት ምንም መሌላት ቤት ዙሪያውን በጥበቃ እያስጠበቁ ምሰሶው ላይ አስረውት ሲሄዱ ምሰሶውን አለምልሞ ያ ምሰሶ የበረከት ፍሬ አፍርቶ መበለቲቱ ያች ድሃ መበለት እንድትበላ ዲዳ እውር የነበረ ልጅ ነበራት። እያፈች ወደ ውጭ አታዋጣውም ነበረ። እግሩ ልምሾ ነው። ይህ ሁሉ የሆነ ልጅ ነበራት። ገና ሲወለድ ጀምሮ ያን ልጅ አዳነላት። ከዚያ ምን አለች? አምላኮ ሙለ ክርስቲያን ተመስሎ ሰብአ መጽሐብየ፣ የክርስቲያኖች አምላክ ሰው መስሎ ወደ እኔ መጣ አለች። በዚህ ጊዜ ቅዱስ ጊዮርጊስ ምን አለ? አንሰ ኢኮንኩ አምላከ አላ ገብረ አምላክ አነ፣ እኔ አምላክ አይደለሁም የአምላክ አገልጋይ ነኝ እንጂ ብሎ የአምላክ አገልጋይነቱን መሰከረላት። ይሄ ነው ምስክርነት ማለት። የእግዚአብሔር ተሰዎች ብዙ ተአምራትን አደረገ። ብዙ መከራዎችን በመቀበል በቃሉም በአካሉም በታምራቱም በሶስት ነገሮች፣ በመጀመሪያ በቃሉ መሰከረ አላምንለት አሉ፣ በአካሉ መሰከረ አላምን አሉ፣ በሶስተኛ ደግሞ በታምራት መሰከረ። እስካሁን ድረስ ግን ከሃዲያን ነገስታት ሊያምኑ አልቻሉ። ስለዚህ እኛ ከአባቶቻችን የምንማረው የገድላቸውን ጽናት፣ ለእግዚአብሔር መሰጣታቸውን፣ ከቃል ጀምሮ እስከ ሕይወት መሥዋዕትነት እየከፈሉ እየመሰከሩ እግዚአብሔርን ማስከበራቸውንና ከእውነት ጋር ብቻ መቆማቸውን ልናስብ ይገባል። የእግዚአብሔር ተሰዎች ያለ ማፈር ያለ መሸማቀቅ ካልወገንና እውነትን ካልተናገርን ድህነትን ልናገኝ አንችልም። የይሁዳ ዕጣ ፋንታ ነው የሚደርሰው። ሶስት ዓመት ከሶስት ወር ከጌታ ጋር ተቀምጧል። ወንጌልንም ተምሯል። ከሐዋርያት ጋር ይወጣ ይወርድ ነበረ። ከጌታ ጋር ታምራትን አይቷል። ምንም የቀረበት ነገር የለም። ነገር ግን መጨረሻ ላይ ምን አለ? አልተጠቀመም። ወደ ሲኦል ወረደ። ስለዚህ እኔ ቤተ ክርስቲያን ሄዳለሁ፣ ገዳማትን እጎበኛለሁ በማለት ብቻ አይዳንም። ከእውነት ጋር መቆም፣ ስለ እውነት መመስከር፣ ያመንነውን በአፋችን ማውጣት። ይሄ ከሆነ እንደ ዳዊት አብረን በዳዊት መዝሙር መዘመር እንችላለን። ምን ብለን? በነገስታቱ ፊት ምስክርህን እናገራለሁ። ስናገርም የእነሱ ዛቻ የእነሱ ማስፈራሪያ እኔን ሊያሸማቅቀኝ ሊያስፈራኝ ሊያሳፍረኝ አይችልም ብለን እንደሱ መዘመር እንችላለን። የእግዚአብሔር ቤተሰቦች፣ ስለዚህ ቅዱስ ጊዮርጊስ በቃሉም በአካሉም በተአምራቱም በሶስት አይነት መስክሮ እግዚአብሔርን እንዳከበረ እኛም በምንችለው ሁሉ መስክረን እውነት ጋር ቆመን እግዚአብሔር እንድናከብረው እርሱ ይፍቀድልን። ወእነግር ስምዐከ በቅድመ ነገሥቶ ይታፈር፣ በነገስታቱ ፊት ምስክርነትን እናገራለሁ አላፍርም። ስለዚህ ሳናፍር እንድንመሰክር፣ ሳናፍር ክርስትናችን እንድንጠብቅ፣ በሃይማኖታችን እንድንጸና እግዚአብሔር ይርዳን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ።
ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።